here you go okay exercise እንግዲህ ይሄን ይመስላል ማለት ነው ዛሬ ከዚህ በኋላ የምናየው ምንድነው ባለፈው ጊዜ እንደነገርኳችሁ let me bring it one second yes right there okay good ምንድነው አሁን ያየነው ዲፋይን አድርገናል ዳታቤዝ ማለት ምን ማለት ነው የሚለው ታይፕ ኦፍ ዳታቤዝ ምን ማለት ነው የሚለውን አይተናል ዳታቤዝ እንደነገርኳችሁ ፍላት በሆነ ፋይል የሚቀመጣለን ሃይራርኪካል በሆነ መልኩ የሚቀመጣለን ሪሌሽናል በሆነ መልኩ የሚቀመጣለን የምንማረው ሪሌሽናል ዳታቤዝ ሞዴል ይባላል ብለናል ምክንያቱም አንዱ ቴብል ከሌላው ቴብል ጋር ሪሌት ስለሚያደርግና አንድ ቻይልድ መልቲፕል ፓሬንትስ ስለሚኖረው ብለን አንድ ቻይልድ መልቲፕል ፓሬንት እንደሚኖረው ብለን ተነጋግረናል እንዴት ነው SQL ሰርቨርን ኢንስቶል የምታደርጉት የሚለውን አይተናል እናንተም ኢንስቶል እንዳደረጋችሁ ሆፕ አደርጋለሁ ከዛ ዳታቤዝ ዲዛይን ኮንሰፕቶችን ተነጋግረናል ይሄ ዳታቤዝ ብቻ ሳይሆን ላይፋችን in real life ራሱ እንዴት ማድረግ እንዳለብን አውርተናል ምክንያቱም መጀመሪያ ማንኛውንም ነገር ከመስራታችን በፊት ያስፈልጋል የሚለውን አይደንቲፋይ ማድረግ ማለት ነው ያ ፕሮብለም ዴፊኒሽን ይባላል ከዛ በኋላ ሪኳየርመንት ዲፋይን እናደርጋለን ከዛ በኋላ ሎጂካል ዲዛይን እናደርግና ኮዲንግ እንጀምራለን ብለናል ዛሬ በተቻለ መጠን ኮዲንግን ለመጀመር እንሞክራለን ኦኬ ጉድ ናው ማንኛውንም ዳታቤዝ ስትፈጥሩ this is the really critical የሆነ ነገር ነው የምነግራችሁ you need to have standards አሁን እኛ ሀገር ቤት ውስጥ ወይም ደግሞ እኛ ኢትዮጵያ ውስጥ በተለይ አሁን ትልቁ ፕሮብለም ምንድነው ብትሉ ስታንዳርድ የለንም በዚህ ምክንያት ዛሬ የተፈጠረው የአማርኛ ሶፍትዌር የምንጠቀመው አንዳንድ ጊዜ ኤን ለመጠቀም ኤክስን እንድንጠቀም ያደርጉናል አንዳንድ ጊዜ ደግሞ ኤን እንድንጠቀም ያደርጉናል ስታንዳርድ የለንም ማለት ነው ኦኬ ዳታቤዝ ክሬት ስታደርጉ ቴብል ክሬት ስታደርጉ ቪው ክሬት ስታደርጉ you need to have naming ስታንዳርድ ይኑራችሁ ያ ነው ቢዩቲፉል የሚያደርገው ኮዳችሁን ስለዚህ የመጀመሪያውን ስቴፓችሁ ምንድነው ኔሚንግ ኮንቬንሽን ነው ስትሰሩ ማለት ነው ዳታቤዝም ክሬት ስታደርጉ ኔሚንግ ኮንቬንሽን ያስፈልጋችኋል ዳታቤዝ ላይ ችግር የለውም ስሙን ለመስጠት ማለት ነው ወደ ቴብል ስንመጣ ግን ቢቻል ቴብሎች በሙሉ ምን ተብለው እንዲጀመሩ ነው አድቫይዝ የሚደረገው TBL ብላችሁ እንድትጀምሩ ለምሳሌ ስቱደንት ከሆነ TBL ስቱደንት አያችሁት ሁለተኛ ደግሞ ኮርስ ከሆነ TBL ኮርስ ብላችሁ አያችሁት ምን እንደሆነ ይታወቃል ማለት ነው TBL የሚለው ቴብል እንደሆነ ይታወቃል ማለት ነው ኦኬ እንዱ ዝም ብላችሁ ከምትጽፉት ይልቅ ማለት ነው ያ አንደኛው ኦፕሽን ነው ይሄ መጀመሪያው ነው ሁለተኛው ደግሞ ምን አይነት ኔሚንግ ኮንቬንሽን አለ የመጀመሪያ ፊደሎች በተለይ ቴብልስ ክሬት ታደርጉ ኮርስ ክሬት ታደርጉ የመጀመሪያዎቹ ፊደሎች ሎወር ኬዝ ቢደረጉ ይመረጣል ከዛ በኋላ ግን የሚቀጥለው ወርድ ደግሞ አፐር ኬዝ ይሆናል ይሄ ምን እየተባለ ይጠራል ካሜል ኬዝ ይባላል የካሜል አይታችኋት ከሆነ ካሜል እኮ እንዲጎበጥ ያለች ነች አይደል ስለዚህ እዚህ ጋር ሎወር ኬዝ ይጀምራል ከዛ በኋላ ወደዚህ ወደ ከፍተኛ ይሄዳል ማለት ነው እንዲህ ያደረጋችሁ መጻፍ ይተበቅባችኋል ማለት ነው በማንኛውም ብትጽፉት ግን ትችላላችሁ ሌላው ማንኛውንም ቴብልም ሆነ ዳታቤዝ ክሬት ስታደርጉ በነምበር መጀመር አትችሉም በስፔሻል ካራክተር ማለት ኤክስክላሜሽን ፐርሰንቴጅ ምናምን ማድረግ አይቻልም ስለዚህ ያንን ማድረግ አይተበቅባችሁም ማለት ነው ከዛ በኋላ ምንድነው የምታደርጉት ኦኬ ዳታቤዙን እኛ አሁን ለምሳሌ SMS 2020 ብለን ነው የፈጠርነው ስለዚህ የመጀመሪያው ኮንሰንሰስ ሊኖራችሁ የሚገባው ከተጠቃሚዎቻችሁ ጋር ማለት ነው ስሙ ማን ልበለው ብላችሁ መጠየቅ አለባችሁ ያያችሁት SMS _2000 ብየዋለሁ አንደርስኮር የምትለዋ በመካከል ስላለች ስፔሻል ካራክተር ይቻላል እዚህ ጋር ግን አንደርስኮር ብላችሁ እንድትጀምሩ አድቫይዝ አይደረግም ኦኬ ያለን SMS 2000 አልኩት ከዛ በኋላ ቴብሉን ክሬት ማድረግ አለብኝ ስንት ቴብል ነው አሁንኛ ያለን በዚህ በቅድም በነገርነው መሰረት ተመልከቱ አንድ ቴብል ነበረን 1 2 3 4 5 6 7 8 9 10ኛ ቴብል ደግሞ ኮርስ ኢንስትራክተር የሚል እንፈጥራለን ማለት ነው ስለዚህ እነዚህን 10 ቴብሎች ክሬት ማድረግ ይኖርብናል ማለት ነው ተመልከቱ እነዚህን ቴብሎች ክሬት ስናደርግ ግን እያንዳንዱ ቴብል ለመሆን ምን ያስፈልገዋል አሁን በተለይ ኢንተርቪው ጥያቄ ላይ ምን ብለው ይጠይቋቸዋል what is table ሊሏችሁ ይችላሉ ቴብል ማለት ምን ማለት ነው አሁን እናንተ ዝም ብላችሁ ስታዩት ቀላል ጥያቄ ነው የሚመስለው what is ቴብል ማለት ሴት ኦፍ ሮውስ ኤንድ ኮለመንስ ማለት ነው ምንና ምን ያለው ሮው እና ኮለመን ያለው ሮው እንዲህ አይነት ሮው አለው ወደዚህ እንደዚህ የሚሰመር ከዛ ወደዚህ ወደ ጎን የሚሰመር ደግሞ ኮለመን አለው በደንብ አንደርስታንድ ታደርጉልኝ የሚፈልገው ኦልዌይስ ከቀኝ ወደ ግራ ወይም ከግራ ወደ ቀኝ የሚሄደው ኮለመን ይባላል ኦኬ ኮለመን ማለት ይሄ ቋሚው ማለት ነው ይሄ ቋሚ ምን ይባላል ኮለመን ይባላል ወደ ታች ደግሞ የምታስገቡት ዳታ የምታስገቡበት ደግሞ ሮው ይባላል ይሄንን የሚይዝ ከሆነ ቴብል ይባላል ስለዚህ አንድ ቴብል ለመሆን ኮለመን ኔም ያስፈልገዋል ማለት ነው ኮለመን ኔም ያስፈልገናል then when we create a table we have to define columns now in our case በደንብ in our case ምን አድርገናል ኮለመኖቹን ዲፋይን አድርገናል ለስቱደንት እስኪ ያሉትን ኮለመኖች ንገሩኝ ብትባሉ ስቱደንት አይዲ ፈርስት ኔም ላስት ኔም ዴት ኦፍ በርዝ ዲፓርትመንት አይዲ ጀንደር ብላችሁ ኮለመን ኔሞችን ትዘረዝራላችሁ በኋላ ግን ሲጻፍ እንዴት ተደርጎ ነው የሚጻፈው ቅድም እንዳሳየኋችሁ ወደ ጎን ነው የሚጻፈው አያችሁት ወደ ጎን ስለሆነ ይሄ ስቱደንት አይዲ ፈርስት ኔም ላስት ኔም የሚለው በዚህ በቀጥ ባለ መስመር የሚከፋፈል ከሆነ ይሄ ኮለመን ይባላል
እዚህ ጋር ያሉት ዳታዎች ደግሞ እያንዳንዳቸው ሮው እየተባሉ ይጠራሉ ማለት ነው። ጉድ ናው ለስቱደንት እነዚህን ኮለመኖች ክሬት አድርገናል። ለግሬድም ለሌሎችም እንደዛ አድርገናል ማለት ነው። ናው the next step ምንድነው የሚሆነው? ወደዚህ ልመልሳችሁ ወደ ኋላ let me come here okay right there አሁን እዚህ ጋር ስንመጣ ኮለመኑን ዲፋይን አደረግን። the next step ምንድነው የምናደርገው? ኖርማላይዝ እናደርጋለን ብያችኋለሁ። we normalize it first normal form second third normal form ዲፋይን አድርገናል። fourth normal form የሚባል አለ። እንደገና ደግሞ ፎርዝ በመካከል በፎርዝ እና በሰርድ ኖርማል ፎርም ሁለት ሰዎች ክሬት ያደረጉት ኖርማላይዜሽን አለ። ወደዛ ዲቴይል ውስጥ ግን መግባት ስለማያስፈልገን ነው ማለት ነው። ኖቱ ላይ ግን ለመጻፍ ሞክሬያለሁ። እዚህ ጋር ኖቱ ላይ ብትመጡ እዚህ ጋር ጽፌላችኋለሁ። እዚህ ጋር ቮይስ ኤንድ ኮድ ኖርማል ፎርም ይባላል። ይሄ ማለት ምን ማለት ነው? ሰርድ ኖርማል ፎርምን ማጠናከር ማለት ነው። ስለዚህ ያላችሁ ፈርስት ኖርማል ፎርም፣ ሰከንድ ኖርማል ፎርም፣ ሰርድ ኖርማል ፎርም እና ቢሲኤንኤፍ ይባላል። እነዚህ በሁለት ሰዎች ስም የተሰየመ ነው። ሌላው ፎርዝ ኖርማል ፎርም የሚባለው ነው ማለት ነው። እና እነዚህን ሁለቱን ብዙ ጊዜ አንጠቀማቸውም። that's the reason why I stop right there okay good now ወደዚህ ልምጣ። ከዛ በኋላ we have to define data types ምን ማለት ነው? አሁን በደንብ አንደርስታንድ ታደርጉልኝ የምፈልገው ኮምፒውተር እንዴት ነው ዳታን ኮምፒውተር ውስጥ የሚቀመጠው ዳታ እንዴት ነው? ይሄንን አስባችሁበት ታውቃላችሁ ወይ? ለምሳሌ አሁን እንበልና አበበ ስል እንዴት አድርጎ ነው አበበን የሚያስቀምጠው? 12 ስል እንዴት አድርጎ ነው 12ን የሚያስቀምጠው ኮምፒውተር? ይሄንን በደንብ አንደርስታንድ ታደርጉልኝ ይፈልጋለሁ። ኮምፒውተር ውስጥ ማንኛውም ዳታ ሲቀመጥ in the form of binary in the binary format ነው የሚቀመጠው። ባይ ማለት ቱ ማለት ነው። አያችሁ ባይናሪ ነው ይባላል። ባይናሪ ማለት ቱ ፎርምስ ማለት ነው። either 0 or 1 ተብሎ ነው የሚቀመጠው። ይሄን አሁን ፊሎሶፊ ማለት ሪል የሆነውን ፕራክቲካል የሆነውን ኤግዛምፕል ልንገራችሁ። ለምሳሌ ነምበር 2 ስታስቀምጡ 8 ቢት በሆነ ፎርም ነምበር 2 ማለት 00000010 ማለት ነው። 1 2 3 4 5 6 7 8 ይሄ ማለት ነምበር 2 ማለት ነው። ሁለተኛ ነምበር 2ን እስኪ ጻፉ አስገቡ ብትባሉ ይሄንን አድርጋችሁ 10 ነው የምትሉት ማለት ነው። ኦኬ 3 ለማለት 101 ነው የሚሆነው። ልክ እንደዚህ አድርጋችሁ ነው የምትጽፉት ማለት ነው። እና ይሄ ማለት እዚህ ጋር ማንኛውም ኮምፒውተር ላይ ሲጻፍ እንደዚህ አይነት በባይናሪ ፎርማት ነው የሚቀመጠው። በደንብ እዩ። ይሄ እያንዳንዷ ይቺ ባይናሪ ፎርማት ይቺ ቦታ እያንዳንዷ ቦታ ምን ትባላለች? ቢት ትባላለች። ኦኬ በደንብ እዩ። ይቺ እያንዳንዷ ምን ትባላለች አልኳችሁ? ቢት ትባላለች። ስለዚህ እዚህ ጋር 8 ቢኖረን 8 ቢት አለን ማለት ነው። አያችሁ 16 ቢኖረን 16 ቢት 16 መቀመጫ ቦታ ማለት ነው። አያችሁ ብሎክ ማለት ነው። ሼልፍ ላይ ያለ ቦክስ ማለት ነው። ኦኬ ልክ እንደዛ ተደርጎ ነው የሚቀመጠው። ስለዚህ አበበ የሚባለውን ስትጽፉ ኤ በራሷ የራሷን የቻለ 0 and 1 አላት፣ ቢ 0 and 1 አለው፣ ኢ 0 and 1 አለው። እንዲያለ ነው የሚቀጥለው ማለት ነው። ኦኬ ይሄ ቢት ነው። 8ቱ ቢቶች በአንድ ላይ ባይት ይባላሉ። ኦኬ አሁን አንዳንድ ጊዜ ባይት የሚባል ነገር ብትሰሙ ይሄ ማለት ነው a collection of bits ማለት ነው። ስለዚህ ቢት አለ፣ ያንን ኮሌክት አድርገን ምን እናደርጋለን ማለት ነው? ባይት ክሬት እናደርጋለን ማለት ነው። ናው ይሄ 8 ቢቶች ተጠራቅመው አንድ ባይት ይሆናሉ ማለት ነው። ኦኬ 100 እና ከዛ በላይ ደግሞ የሆኑ ባይቶች አንድ ላይ ተጠራቅመው ሜጋ ባይት ይባላል። ኦኬ 1000 ሜጋ ባይት ኪሎ ባይት እያለ ይቀጥላል ማለት ነው። 1000 ኪሎ ባይት ጊጋ ባይት እየተባለ ይቀጥላል። 1000 ጊጋ ባይት ቴራ ባይት እያለ ይቀጥላል ማለት ነው። ስለዚህ አንድ ሰው ሄዶ you know what ፍላሽ ዲስክ እኮ አገኘሁኝ 4GB ያለው ሲላችሁ 4GB ማለት ምን ማለት ነው? ወደ ኋላ ማባዛት ማለት ነው። አያችሁት 4 times 1000 of megabytes ማለት ነው። አያችሁት። ስለዚህ እንደዚህ ነው ዳታ የሚቀመጠው ማለት ነው። ናው በደንብ እዩ የምታስገቡት። አሁን እዚህ ጋር እንምጣና ይሄ የዩዘር ኔም የነዚህ ዩዘር ኢንፎርሜሽን አለ፣ የተማሪ ኢንፎርሜሽን ስቱደንት አይዲ ኮምፒውተር ላይ ስንት ስፔስ እንዲይዝልኝ ይፈልጋለሁ፣ ማክሲመሙ ስንት ነው ብላችሁ ብታስቡ የተማሪ ቁጥር ለምሳሌ እንበልና እንደው በጣም ብንዘረዝረው ከ16 ዲጂት አይበልጥም ካልን 16 ዲጂት የሚይዝ ቦታ አስቀምጥልኝ ብዬ ነግረዋለሁ ማለት ነው። አያችሁ ያ ምን ይባላል? ዳታ ታይፕ ይባላል። በደንብ አንደርስታንድ አድርጉ። አሁን በደንብ እዩ። ይሄ ተማሪ ላይ ስንመጣ የተማሪን አይዲ 1 2 3 እያላችሁ የምትመዘግቡ ከሆነ ቁጥር ነው ማለት ነው። ቁጥር ዳታ ታይፕ ይባላል። አያችሁት? አንድ ኢንቲጀር ወይም አንድ ነምበር ቁጥር እንግዲህ ቁጥር ምንድነው ብያቸዋለሁ? ነምበር ነው። ነምበር ደግሞ በተለያየ መልኩ ይገለጻል። አንደኛ ሆል ነምበር አለ፣ ሙሉ ቁጥር የምንለው ማለት ነው። ሁለተኛው ደግሞ ምን አለን? ዴሲማል ነምበር የሚባላል። ምንና ምን አልኳችሁ? ሆል ነምበር አለን። ሆል ነምበር የምንለው ምንድነው? 0 ኔጌቲቭ ፖዚቲቭ ያለው ሆል ነምበር ይባላል። ሌላው ደግሞ ምን የሚባላለን? ዴሲማል ነምበር የሚባላል። ለምሳሌ 12.50 ቢለን ወይም ደሞዝን ብትወስዱ ኦር ደግሞ እንበልና አንድ ሰው ሄዶ ገበያ ገዝቶ ሲመለስ ያለውን ፍራክሽን ስንመጣ ያ ፍራክሽን ምን እየተባለ ይጠራል? ዴሲማል ይባላል ማለት ነው። therefore በዴሲማል ፕሌስ የምናስቀምጥ ከሆነ ያ ዴሲማል ነምበር ይባላል። ሙሉ ቁጥር ከሆነ ሆል ነምበር ይባላል ማለት ነው።
ሙሉ ቁጥር በሲኩዌል ሰርቨር ኢንቲጀር ይባላል። ደሲማል ደግሞ ደሲማል ይባላል ኦር ፍሎት ይባላል። ኦኬ ደሲማልም አለ ፍሎትም አለ መኒም ይባላል። ኦኬ ወደዛ ዲቴይል ውስጥ ስንገባ በደንብ እያሳየኋችሁ እመጣለሁ። ጉድ ናው ዌን ዊ ካም ቱ ሂር። ስለዚህ በዚህ መሰረት ቁጥሮቹ የትኞቹ ናቸው? አሁን ስቱደንት አይዲ ላይ ስንመጣ ኦኬ ስቱደንት አይዲ ቁጥር ነው። ፈርስት ኔም ላስት ኔም ምናምንስ የሚባሉት ፈርስት ኔም እና ላስት ኔም ፊደሎች ናቸው። ፊደል ደግሞ በሲኩዌል ሰርቨር ምን ይባላል? ስትሪንግ። በኮምፒውተር ምን ይባላል? ስትሪንግ ይባላል። ስትሪንግ ማለት የፊደሎች ቁጥር ፊደልና ነምበር አንድ ላይ በአጋጣሚ ተቀላቅለው የሚቀመጡ ከሆነና እንደዛ ነው የሚቀመጡት ብለን ካሰብን ያ ምን ይባላል? ስትሪንግ ይባላል። ለምሳሌ አሁን ስምን ብትወስዱ ጆን ፖል የሚባል አለ፣ ፊደል ብቻ ነው ያለው። ጆን ፖል ዘ ሰከንድ ከተባለ ፊደልና ቁጥር ነው ያለው። አያችሁት? ለምሳሌ አሁን እንበልና አንዳንድ ቦታ አይታችሁ ከሆነ ማክዶናልድ ለማለት ኤምሲ ብለው እንደዛ አድርጎ ነው የሚጽፉት አይደል? ስለዚህ ይቺ ነገር ስፔሻል ካራክተር ነች። አያችሁት? ስፔሻል ካራክተር ጋር አብሮ የሚመጣ ሊኖር ይችላል። ስለዚህ ስፔሻል ካራክተር ፊደል ቁጥር በአንድ ላይ የሚመጣ ከሆነ እዛ ኮለመን ላይ ያ ምን እየተባለ ይጠራል? ስትሪንግ ይባላል። በሲኩዌል ሰርቨር ደግሞ ስትሪንግ በሁለት መልኩ ይገለጻል። ሲኩዌል ሰርቨር ላይ በደንብ እዩ። ሲኩዌል ሰርቨር ላይ ሆል ነምበር ከሆነ ኢንቲጀር በሉ ብያቸዋለሁ። ደሲማል ነምበር ከሆነ ፍሎት ወይም ደሲማል በሉ ብያቸዋለሁ። ስትሪንግ ከሆነ ደግሞ ካራክተር ሊሆን ይችላል ኦር ቫሪያብል የሆነ ካራክተር ሊሆን ይችላል። ቫርካር ምንድነው ልዩነቱ? በደንብ እዩ። ይህንን በደንብ አንደርስታንድ ማድረግ አለባችሁ። በነገራችን ላይ ኦኬ ቫሪያብል ካራክተር ማለት ምን ማለት ነው? ሁለቱንም በነገራችን ላይ ለምሳሌ እንደዚህ ስትሰሩ ምንድነው የምታደርጉት? ኦኬ ፈርስት ኔም ግን እንደው ቢበዛ የአንድ ሰው የፈርስት ኔም ስንት ሊሆን ይችላል ብላችሁ ነው የምትናገሩት። ኦኬ 50 ሊሆን ይችላል ስትሉ ኦኬ 50 ማክሲመሙ 50 ነው ትሉታላችሁ ለኮምፒውተሩ። ከዛ በኋላ ሁልጊዜ 50 ቤት ቦታ አሲዝልኝ ከ50 እንዳይበልጥ ከ50 እንዳያንስ ካላችሁት ካራክተር ማለት ትችላላችሁ። ካር ማለት ምን ማለት ነው? ካር ብላችሁ 50 ማለት ምን ማለት ነው? ኦልዌይስ የሚይዘው 50 ነው ማለት ነው። ኦኬ አይበልጥምም አያንስምም። ስለዚህ እዚህ ጋር መጥቼ ጄዩ የሚባልም አንድ የቻይና ስም ባስገባ ኤፍዩ የሚባልም አንድ የቻይና ወይም የሆነ ሰው ስም ባስገባ ሁለት ነው የሚይዘው። ሁለትም ቢይዝ ሁለት ስፔስም ሁለት ቦታም ቢይዝ ኮምፒውተሩ ሜሞሪው ላይ ግን 50ውን ሁሉ ሪዘርቭ አድርጎ ያስቀምጠዋል ማለት ነው። ተመልከቱ። ሁለት ሳስገባ 48ቱ ዝም ብሎ ለዚህ ሰውዬ ሪዘርቭ ይደረጋል ማለት ነው። 10ም ባስገባ 40ው ሪዘርቭ ይሆናል ማለት ነው። ያን ምን ሲሆን ነው የምንጠቀመው? ካራክተር ሲሆን ነው። ቫርካር ካልኩት ካር ካልኩት ቫርካር ብዬ ግን 50 ካልኩት ምን ያደርጋል? በደንብ እዩ። 4 ከሆነ 4 ያስቀምጥልኝና አራቱን ቦታ ሌላውን ግን ባዶ ያደርገዋል፣ ያጠፋልኛል ማለት ነው። አያችሁት? 5 ከሆነ 5ቱን ይጠቀምና 45ቱን ደግሞ አቮይድ ያደርገዋል ማለት ነው። ስለዚህ ይህንን ለማድረግ ከፈለኩ ቫርካር የሚባል ዳታ ታይፕ ሰጠዋለሁ ማለት ነው። ምንድነው ታዲያ ቫርካር መጠቀም አይሻልም ወይ? ስፔስ ኮንሱም እንዳያደርግብን ብዙ ስፔስ እንዳይወስድብን ብትሉ ይቻላል። ግን ትልቁ ችግር የቫርካር ምንድነው? መጀመሪያ ምን ያደርጋል? ቫርካር 50 ካላችሁት አበበ ስትሉ መጀመሪያ ኔም የሚለው ስንት ነው የተያዘለት ይላቸዋል። 50 አበበ ስንት ነው? 10 ከ50 ላይ 10 ስቀንስ ስንት ይሆናል? 40 ስለዚህ 40ውን አስወግዳለሁ ብሎ ካልኩሌት ያደርጋል ማለት ነው። ያ ኮምፒቲሽናል የሆነ ካልኩሌት የማድረግ የማሰብ ጊዜውን ይፈጅበታል ማለት ነው። ዴርፎር ምናልባትም ስፒዱ በጣም ከፍተኛ የሆነ ማሽን ካላችሁ ችግር የለውም ቫርካር መጠቀም ትችላላችሁ። ቦታ በጣም እጥረት ካለባችሁ ደግሞ አሁን ቦታ እጥረት ካለባችሁ ቫርካርን ትጠቀማላችሁ። አይ ቦታ ችግር የለብኝም ካላችሁ ካር ትጠቀማላችሁ። ብዙ ጊዜ ግን አድቫይዝ የሚደረገው ቫርካር እንድንጠቀም ነው ማለት ነው። ቫርካር ማለት ቫሪያብል የሆነ ሌንግዝ ያለው ካራክተር ማለት ነው። ስለዚህ ስቱደንት አይዲን ኢንት ብለነዋል። ፈርስት ኔምን ቫርካር ብለነዋል። 50 ብለነዋል። በቅንፍ ውስጥ ነው የምትጽፉት። ስትጽፉ እንዴት አድርጋችሁ ነው የምትጽፉት? በደንብ እዩ። እንደ አንደርስታንድ እንድታደርጉልኝ ስለምፈልግ ማለት ነው። ፈርስት ኔምን ቫርካር ትሉና ያው ጽሁፉ ላይ ላይነበባችሁ ይችላል። በኋላ ስጽፈው ግን በደንብ አሳያችኋለሁ። 50 ታረጋላችሁ ማለት ነው። ኦኬ ፈርስት ኔም ፊት ለፊት ላይ ኦኬ። ይሄን እንደውም እዚሁ ላይ የተሰራውን እያሳየኋችሁ ልምጣና ከዛ ግልጽ ይሆንላችኋል። ስኩዌል ሰርቨርን እየከፈትኩት ነው። ስኩዌል ሰርቨር ኢሚዲየትሊ እንደተከፈተ አሳያችኋለሁ አንድ በአንድ ማለት ነው። ይሄው እየከፈተ ነው። ናው ወደዚህኛው ልመለስ። ስለዚህ በዚህ መሰረት ስቱደንት አይዲ ኢንቲጀር ነው። ፈርስት ኔም ቫርካር ነው 50 ነው ብያችኋለሁ ሳይዙ። ላስት ኔሙ ቫርካር 50 ነው ብያችኋለሁ። ዴት ኦፍ በርዝ አሁን በቀን ነው የሚቆጠረው። ስለዚህ ዴት ታይም የሚባል ብለን እንነግረዋለን ማለት ነው። ኦኬ ዲፓርትመንት አይዲ ኢንቲጀር ነው አልኩት። ጀንደር ማለት ካራክተር ነው። ካር ማለት ዋን ወይም አንድ ማለት ነው። አንድ ካራክተር የሆነ ማለት ነው። አሁን እዚህ ጋር ልምጣና ስቱደንትን በደንብ ኤክስፕሌን አደርግላችኋለሁ። ስቱደንት እንዴት እንደማመጣና እንደማሳያችሁ ማለት ነው። ከዛ ግልጽ ይሆንላችኋል። ኦኬ ወደዚህ ልምጣና ለሚ ብሪንግ ማይ ስቱደንት ኤስኤምኤስ ኒው የሚለውን ዳያግራሙን ላምጣና በደንብ እያሳየኋችሁ ክሊር የሆነ አንደርስታንዲንግ ይኖራችኋል ማለት ነው። ከዛ ዳታ ታይፕ ምንድነው የሚለውን
በዛውም አንደርስታንድ አድርጋችሁ እንድታልፉልኝ ይፈልጋለሁ ማለት ነው። ኦኬ as thinking okay let me once it is finished it will come on SQL server okay it is restarting again some problem አለበት እስከሚጀምር ድረስ እንጠብቀውና SQL server immediately እንደጀመረ አሳያችኋለሁ ያንዳንዱ ዳታ ታይፕ እንዴት እንደተገለጸ ማለት ነው። ያ ምን እየተባለ ይጠራል? ዳታ ታይፕ ይባላል። ዳታ ታይፕ ማለት a type of data that you are inserting into a computer ማለት ነው። ለምን ሜሞሪው ወይም ኮምፒውተር ውስጥ ምን አይነት ሜሞሪ ውስጥ ማስቀመጥ እንዳለባችሁ የሚነግራችሁ ማለት ነው። በኋላ ላይ ስለ SQL server በደንብ እየነገርኳችሁ እመጣለሁ። ኦኬ now let me bring this guy come on okay where is diagram here we go come on I'll create a new one okay oh SQL server is closing I don't know what happens with my SQL server I'll bring it back okay ከመጀመሪያ እንጠብቀውና ያን ነው ማለት ነው። ይሄ ዳታ ታይፕ ክሬት እናደርጋለን ማለት ነው። ዳታ ታይፑን ክሬት አደረግን ብለን እናገራለን ማለት ነው። ናው ምን አደረግን? ቴብሎቻችንን ክሬት አድርገናል፣ ኮለመኖቻችንን ዲፋይን አድርገናል፣ ዳታ ታይፓችንን ዲፋይን አድርገናል ማለት ኖርማላይዝ አድርገናል፣ ዳታ ታይፓችንን ዲፋይን አድርገናል ማለት ነው። ናው SQL server is there let me bring here okay I think I better just SMS new let me expand diagram right click new diagram there you go እንዲል አድርገው there you go እዚህ ጋር ልምጣ ቴብሎችን ሁሉ ላምጣቸው ለምሳሌ ተመልከቱ በደንብ አንደርስታንድ ታደርጉልኝ ፈልጋለሁ ከዚህ በፊት የሰራሁት ቴብል ስለሆነ እነዚህ ላምጣና ያሳየኋችሁ በደንብ ግልጽ ይሆንላችኋል ማለት ነው። ኮርስ የሚባል አለኝ ኦኬ ፋክልቲ ኢንስትራክተር እዚህ ጋር ላይ ኢንስትራክተር ኮርስ የሚባል አለኝ ሃይስት ኤጁኬሽን የሚባል አለኝ ኖቲስ የሚባል አለኝ ሴሚስተር የሚባል አለኝ ስቱደንት የሚባል አለኝ here you go እስኪ አድ ላድርገው ተመልከቱ ይሄንን ሪሌሽንሺፕ እንዴት እንደሰራው በኋላ አሳያችኋለሁ እንዴት እንደምትሰሩና እንዴት ይሄ ሪሌሽንሺፕ መጣ ይሄን ዳያግራም እንዴት ነው ክሬት ማድረገው I will show you that later አሁን ግን እያወራን ያለነው ዳታ ታይፕ እና ቴብል ክሬት እንዴት እንደምናደርግ ነው። ተመልከቱ አሁን ስቱደንት የሚባለው ቴብል ላይ ልምጣ ይሄን ስቱደንትን ተመልከቱ ቅድም ምን ብያችኋለሁ ስቱደንት አይዲ ኢንቲጀር ነው ብያችኋለሁ ፈርስት ኔም ቫሪያብል ካራክተር ነው ብያችኋለሁ ላስት ኔም ቫሪያብል ካራክተር ነው ይሄ ዴት ታይም ነው ይሄ ኢንቲጀር ነው ይሄ ጀንደር ነው ይሄን ለማወቅ ራይት ክሊክ ላድርግና ቴብል ቪው ብዬ ስታንዳርድ በስታንዳርድ መልክ አሳየኝ ብለው ተመልከቱ ስቱደንት አይዲ ኢንቲጀር ነው ይለኛል ምን ማለት ነው 8 ቢት የሚፈጅ ኢንቲጀር ነው ማለት ነው አያችሁት ይሄ ማለት ነው 8 ባይት ይሆናል ከዛ አይ 8 እኮ በጣም ይበዛብኛል ማነስ አለበት ካላችሁ ስሞል ኢንት የሚባል አለ ስሞል ኢንት ይው ወደ ታች ብትመጡ ይችን ነገር ብትነኳት በጣም ብዙ አይነት ዳታ ታይፖች አሉ ይታያችኋል ስሞል ኢንት የሚል አይ ስሞል ኢንትም በጣም ይበዛል ትንሽዬ ነው የምፈልገው ካላችሁ ደግሞ ታይኒ ኢንት የሚባል አለ አያችሁት ስለዚህ ኢንት ማለት 8 ከዛ በኋላ 4 ከዛ በኋላ 2 ባይት ሴቭ የሚያደርግላችሁ ማለት ነው ኦኬ ቫሪያብል ካራክተር 50 ብየዋለሁ እያንዳንዱ ፊደል 8 ይፈጃል 8 ሲባዛ በ 8 ሲባዛ let me close this guy okay 8 ሲባዛ በ50 ማለት ነው 8 ሲባዛ በ50 ይሆናል ማለት ነው ላስት ኔም ላይ እንደዛ ያደረጋችሁ ነው የምትሰሩት ማለት ነው ስለዚህ ይሄንን መስራት የምትችሉበት ኦፕሽን አላችሁ ማለት ነው ይሄ ዳታ ታይፕ ይባላል look I did this one ከዛስ የሌላውንም እንደዚሁ ያደረጋችሁ በወረቀት ላይ ነው መጀመሪያ የምትሰሩት ኦኬ ኮርስ ላይ አሁን ለምሳሌ ኮርስ ላይ ብመጣ ይሄን ላሳያችሁ እንዴት እንደሰራሁት ከዛ በኋላ እንዴት ነው ኮድ ማድረገው I will show you ዳታ ታይፕ የሚባል ይሄ ነው ኮርስ ነምበሮች ቫሪያብል ካራክተር ብየዋለሁ ለምንድን ነው ቫሪያብል ካራክተር ያረጋው ብትሉኝ ኮርስ ነምበርን የምታስታውሱ ከሆነ ስንሰራ ማትስ 101 ብየዋለሁ ተመልከቱ ኮርስ ነምበር ላይ ኤም የምትል ስላለች ቫሪያብል ካራክተር ይሆናል ማለት ነው እንደዚህ ያደረግን ነው የምንቀጥለው ማለት ነው አንዳንድ ቦታ ለምሳሌ አሁን እኛ ጋር እዚህ ሀገር ሁሉም ነገር በእንግሊዝኛ ነው የሚጻፈው አይደል እኛ ግን በአማርኛ ስም ያለው ሰው እንዲገባለት ፈለግን ኦር በቻይንኛ ስም ያለው ሰው እንዲገባለት ፈለግን ያ ደግሞ ዩኒኮድ ካራክተር ነው that means ስታስገቡት በራሱ በኋላ ላይ ሴሌክት ስታደርጉት ስፔሻል ካራክተር አድርጎ ዝም ብሎ እንዳያመጣባችሁ ልክ እንደ ፊደል እንዲያነብላችሁ ዮሴፍ ሲባል ዮሴፍን በአማርኛ እንደተጻፈ እንዲያስገባላችሁ ከፈለጋችሁ instead of varchar ወይም car n car ማድረግ ትችላላችሁ n ማለት ዩኒኮድ ካራክተር ነው ማለት ነው ያ ካራክተር እንደ ተጻፈው ይቀበልላችኋል እንደ ሲምቦል ይቆጥረዋል ማለት ነው ስለዚህ ዮ የምትለዋን በአማርኛ ዮ እንደተጻፈች አድርጎ ሴቭ ያደርግላችኋል ማለት ነው ዩኒኮድ ካራክተር እየተባለ ይጠራል therefore ዩኒኮድ የሆነ ቫርካር ከሆነ n ቫርካር ትሉታላችሁ ዩኒኮድ የሆነ ካር ከሆነ ደግሞ n ካር ትሉታላችሁ ማለት ነው ኦኬ